ሰላም የቴዘር ቴክ ቤተሰቦች እንዴት ናችሁ? ዛሬ ሁላችሁም ትፈልጉታላችሁ ብዬ የማስበውን ቱቶሪያል ይዤላችሁ ቀርቤያለሁ። ዛሬ ያቀረብንላችሁ ቱቶሪያል ምንድነው? ፊት ላይ ያለን መጥፎ ነገሮች እንዴት ማጥፋት እንችላለን ፎቶሾፕን በመጠቀም ማለት ነው። እንዴት ማጥፋት እንችላለን የሚለውን ነው ይዤላችሁ የቀረብኩት። መጀመሪያ በዚህ ፎቶ ላሳያችሁ። ይሄ ፎቶ ልክ ያው እዚህ ጋር እንደምታዩት በጣም ነጥብጣብ የበዛበት እና ለማየት ደስ የማይል ነው። ስለዚህ ይሄንን ጥርት እንደምናደርገው እናያለን። መጀመሪያ ይሄንን ፎቶ ዱፕሊኬት እናድርገው ወይንም ደብል እናድርገው ማለት ነው። እሱን ለማድረግ ኮንትሮል ጄ እንነካለን። ደብል ከሆነልን በኋላ ምንድነው ኢንቨርት እናደርገዋለን። ይሄን ፎቶ ኢንቨርት ለማድረግ ኮንትሮል አይ ወይንም ደግሞ ኢሜጅስ በሜድ አድጀስትመንት ኢንቨርት እናደርጋለን ማለት ነው። ኢንቨርት ካደረግነው በኋላ የዚህን ብሌንዲንግ ሞዱን ወደ ምን እንቀይረዋለን? ወደ ቪቪድ ላይት እንቀይረዋለን ማለት ነው። ከዛ ወደ ቪቪድ ላይ ከቀየርነው በኋላ ምንድነው ፊልተር ሁለት ፊልተሮችን እንጠቀማለን። ፊልተር ላይ በመግባት የመጀመሪያው ሃይ ፓስ ነው የምናደርገው። ሃይ ፓስ ማለት አዘር ውስጥ ሄደን ሃይ ፓስ እናደርገዋለን። ከዛ ጥርት ያለ እስኪመስለን ድረስ ይሄንን አድጀስት እናደርጋለን ማለት ነው። እዚህ ጋር በቂ ነው ብዬ አስባለሁ። ትንሽ እንጨምረው በቃ እዚህ ጋር። ከዛ ይሄን ነገር ደግሞ አሁን ብለር እናድርገው ማለት ነው። ሌላ ፊልተር እንጠቀም። ፊልተር ብለር ጋውዣን ብለር የተባለውን እንጠቀማለን። ብለር ስናደርግ ብለር መጠኑን በጣም ከጨመር ነው የድሮ ነጠብጣቦቹ መታየት ይጀምራሉ። ነገር ግን ቀነስ አድርገን ልክ መታየታቸው እስኪቆም ድረስ እናደርገዋለን። ልክ እንደዚህ ደን ኦኬ እንላለን። አሁን እዚህ ጋር እንደምታዩት ይሄ ነገር የተበለሻሸ ነው የሚመስለው፣ ግን አሁን ልናስተካክለው ነው ማለት ነው። እዚህ ጋር ሌየር ማስክ የምትባል ነገር አለች። ይሄንን ከነካ ነው በነጭ ባክግራውንድ ሌየር የሆነ ማስክ ይሰጠናል ማለት ነው። እኛ ግን በብላክ ባክግራውንድ ሙሉን ሸፍኖ እንዲጀምርልን ስለምንፈልግ አልትን ይዘን ይሄንን ነገር እንጫናለን። ልክ እዚህ ጋር እንደምታዩት በብላክ አድርገው ሙሉ ነጠብጣቡን አመጣው ማለት ነው። ከዛ ከለር እዚህ ጋር ነጭን መርጥና ብረሽን መርጥና ምንድነው ሳይዙን በስኩዌር ብራኬታችን ኪቦርዳችን ላይ ባለው እያስተካከልን መጥፎ ቦታዎችን እንዲህ ማጥፋት ነው ማለት ነው። ልክ ያ እንደምታዩት እዚህ ጋር ነጠብጣቦቹን እያጠፋልኝ ነው ማለት ነው። እንዲህ መጥፋት አለባቸው ብዬ የማስባቸው ቦታዎች በሙሉ ሳይዜን እየቀያየርኩኝ ማጥፋት ነው ማለት ነው። ያው እዚህ ጋር እንደምታዩት ሙሉን ጽድት ያደርግልኛል ማለት ነው። አነስ ማድረግ ከፈለጋችሁ ሳይዛችሁን እየቀነሳችሁ የብራሻችሁን ሳይዝ እንዲህ ብራሽ ማድረግ ነው ማለት ነው። ኦልሞስት ሙሉን ጨርሰናል። ከዛ ትንሽ ዲቴል ለመስጠት ያህል እዚህ ላይ የከንፈሯን ከለር እንቀይረው። እሱን ለማድረግ እዚህ ጋር አዲስ ሌየር እንሰራለን። አዲስ ሌየር እንሰራና ብሌንዲንግ ሞዱን ወደ ሶፍት ላይት እንቀይረዋለን። ከዛ በኋላ ለከንፈሯ አሪፍ የሆነ ከለር እንመርጥላትና ከዚህ ጋር እላዩ ላይ መቀባት እንጀምራለን ማለት ነው። አዲሱ የከፈትነው ሌየር ላይ ማለት ነው። እንሂድና ዙም እናርግ። ከዛ ሳይዛችንን ቀነስ አድርገን መቀባት እንጀምር ማለት ነው። እዚህ ጋር በጣም አኪዩሬት መሆን ይጠይቃል። እናንተ የራሳችሁን ፎቶ ስትሰሩ በደንብ ተጠንቀቃችሁ ዙም እያደረጋችሁ ስሩት። ይሄ ለቱቶሪያል ለማሳየት ያህል ስለሆነ ዝም ብዬ ራፍሊ እየቀባው አሳያችኋለሁ ማለት ነው። ያው ወደዚህ ቀይረናታ ማለት ነው። አሁን ሙሉን ለማሳየት ያህል ሙሉን አንድ ሌየር ላድርገውና ልዩነቱን ላሳያችሁ ማለት ነው። አሁን እኛ የቀየርነው ይሄ ነው። በፊት የነበረው እንደዚህ ነው ማለት ነው። ምን ያህል ለውጥ እንዳለው በዚህ ማየት ይቻላል ማለት ነው። እና ፎቶ ውስጥ እነሱ እንዲፖስት ለማድረግ ምናምን እንደዚህ ጽድት እያደረጋችሁ አሪፍ አሳምራችሁ እየሰራችሁ መልቀቅ ትችላላችሁ ማለት ነው። እና ሌላው እዚህ ጋር ልጨምርላችሁ የምፈልገው ነገር የአይናችሁን የከንፈራችሁን ወይንም የአፍንጫችሁን ሼፕ መቀያየር የምትፈልጉ ከሆነ ምንድነው የምታደርጉት? እዚህ ጋር አንድ ሌየር ታደርጉታላችሁ ማለት ነው። ኮንትሮል ሺፍት አልት ኢ በመንካት አንድ ሌየር ካደረጋችሁት በኋላ ራይት ክሊክ አድርጋችሁ ኮንቨርት ቱ ስማርት ኦብጀክት የሚል ምርጫ ይመጣላችኋል። እዚህ ጋር ኮንቨርት ቱ ስማርት ኦብጀክት ታደርጉት እንደዚህ ቻንስ ይመጣላችኋል። እንደዚህ ከሆነ በኋላ ምንድነው የምታደርጉት? ፊልተር ላይ በመሄድ ዲኪፋይ ታደርጉታላችሁ። እንደዚህ ይሄንን ስትነኩ
አዲስ ዊንዶው ይከፍትላችኋል። እዚህ ጋር እንደምታዩት አይናችሁ ምናምን ራሱ ዲቴክት ያደርገዋል ፎቶሾፕ ቨርዥናችሁ አዲስ ከሆነ። ከዛ እንደምፈልጉት ሳይዛችሁን እንደዚህ መቀየር ትችላላችሁ ማለት ነው። ያው እየሳቀችና ስምስተታለን ያቆረፈች እንደፈለግን ያፍንጫችንን ሳይዝ ማስረዘም፣ ማሳጠር፣ ማጥበብ፣ ማስፋት፣ አይናችንንም እንደዛው ተለቅ ማድረግ ወይም ጠበብ ማድረግ እንችላለን ማለት ነው። ይህንን በመጠቀም ያው ፎቶዎቹ ትልቅ ይለጥ ማምጣት ትችላላችሁ ማለት ነው። እንደዚህ ማድረግ ምን እንደምንችል ለማሳየት ያለው። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት ቻናላችንን ሰብስክራይብ ያድርጉ። እናመሰግናለን።